እዚ አገልግሎት ድምጺ ሰላምና እዩ አገልግሎት ሬዲዮ ሰላምና ኩሉ ግዜ ምሽት ካብ 8 ፍራዓን ክሳዕ 9 ብ31 ሓደን ሓጺር ማዕበል ይፍኖ ሕጂ መንእሰይን ህይወቱን ዝብል መደብ ሒዝና ቀሪብና ኣሎና ኣብ ርሑቕን ኣብ ቀረባን ኮንኩም ንመደባትና እትከታተሉ ፍቑራትን ፍትዋትን ሰማዕትና ሰላምታና ካብዚ ካብ ስቱድዮ ናብ እዛንኩ ይብዛሕ ንበል ምሕረት ኣምላኽ ኣብ ህይወትና ኣዝዩ ኣገዳሲ እዩ ብምሕረቱ ይናድሕና ኩሉ ነገር ከዓ ካብ ምሕረት እዩ እምበዓር ኣገልጋሊ ዳዊት ወልደ ማርያም ምሕረት ኣምላኽ ምፍላጥ ዝብል መልእኽቲ ኣዳሊልና ኣሎ ድሕሪ መዝሙር ንከታተል ابدعل سمايات تخب لو حد كذكر خزم نزل عالم يوم حرتك انجيه ويجمر سالخا ابزي قرب برهان تنب لو حد كذكر خزم برهان قدك اتكيبك بيمان ايدك دقيبك ዘይቀረብ ብርሃን ትነብ ለውሃትካ ዘኪረ ክዝብር ዘገርም ዘደንቕ ሳልኻ ኣሪኻዮም ንዝፈርሁኻ ባዘብርስቲ ተዓዲሎም ብፅዋ ንስኻ ዘኣምላኾም ንዘለዓለም እዩ ምሕረትካ ኣንጊሁ ይጅምር ሳልኻ ابلع السمايات تخبر لو حد كذكر خزمر كبرى سمعت ريدي سلامنا باسم غيتانان مدحينان يسوس كريستوس سلام كبلكم فتو امنايلو معلت تمرتنا محرت املاح مفلات زبل ارستي كنمهارينا ونجيل ماتيوس معراف 13 كاب 16 حساب 17 بزحات نبيات صادقان نزن سخاتكم اتريو زلخوم كريو كم اتمنوي امو كم زي رايو نزن سخاتكم تسمعو زلخوم كسمعون كم اتمنوي امو كم زي سمعو بحقي ابلكم علقو عينتكم قنا زريا اعزامكم ون زسمع ايين امو بصات ايين يلو خزارب كله نري محرت املاح مفلات انتي مخانو محرت املاح سان مفلات ابي وسب زسعب شجر ويكا كبيزو خنا مكرا انتي مخانو كنرينا እግዚአብሔር መሐሩ መሃኑ መጽሐፍ ቅዱስ ይነግረናዩ አብ ድጓ ኤርሚያስ ምሕረቱ አይተወደእኒሞ ጥራዝ ዘይጠፋና ጸጋ እግዚአብሔር እዩ ክብል ኮለነ ንብብ አብ መዝሙር ዳዊት ውን ምሕረት እግዚአብሔር ደጋግሙ ጠቂስዎ ኣሎ እግዚአብሔር ካብቲ ሓደ ባህሪኡ መሐሩ መሃኑ ሩሕሩሕ በዓል ዓብ ሳህሊ ደንጋጹ መሃኑ ይነግረና ስለዚ ሎም መዓልቲ ምሕረት ኣምላኽ ምፍላጥ ዝብል ክንሪኦ ኢና ምሕረት ኣምላኽ ሰኣን ምፍላጥ ሰባት ኣበየናይ ናይ ህይወት ደረጃ ከም ዝነብሩ ህይወቶም ኣበየናይ ከቢድ ዝኾነ መርገም ከም ዝኣተወት መጽሓፍ ቅዱስ ይነግረና ስለዚ እምበኣር ህይወትና ናብዚ መታን ከይተኣቱ ምሕረት ኣምላኽ ክንፈልጥ እግዚኣብሄር ይደልየና እቲ ምሕረት ኣምላኽ ዘይፈልጥ ሰብ ኩሉ ግዜ ኣብዛ ምድሪ እዚኣ ቀባሕባሕ ኢሉ ዝነብር ዝኸዶ ዘይፈልጥ መዕለቢኡ ዘይርዳእ ሰብ ኮይኑ ይነብር ስለዚ ምሕረት ኣምላኽ ክንፈልጥ ከም ፍጡራቱ ብመልክዑ ከም ዝተፈጠርና ሰባት ኣምላኽ ይደልየና ብዙሓት ሰባት ምሕረት ኣምላኽ ስለ ዘይፈልጡ ኣብ ከቢድ ጭንቂ ኣብ ከቢድ ዝኾነ ስቓይ ክነብሩ ከለዉ ንርኢ እግዚኣብሄር ግን መሓርዩ ምሕረቱ ከዓ ክንፈልጦ ይደልየና ምሕረት ኣምላኽ ሰኣን ምፍላጥ ኣብ ህይወት ብዙሕ ሽግርን ብዙሕ መከራን ከም ዝስዕብ መጽሓፍ ቅዱስ ይነግረና እቲ ምሕረት ኣምላኽ ዝፈልጥ ሰብ ናይ ኣምላኽ ባህሪ ኣጸቢቑ ስለ ዝርዳእ
كل غزي نمحرت املاح اندادليه نمحرت املاح انداتصبي اب هيوت ينبر نزه ردؤ نجمرنا اب هيوتنا لوطخ مصي يجمر سلازي حدا حدا نطبتات نمحرت املاح مفلات اب هيوت كازمصؤ لوطي ويك ابرخت كرينا تقدماي ني املاح محرت بعنقوت زردعنا ندحرو خوينو كل غزي ناملاح ندعبنايو ناملاح انداتنقنا ينبر متقدماي محرت املاح بعنقوت كنفلطو غزي ابيهر يدلينا مالتيو عميقنا كنفلطو مهنياتو محرتو لعل سمايات مخانو كسع سمايات كم زبصح سهلو داويتا مزموري نغرنا امبار كبر سماعي محرت املاح بعنقوت ندحرخ تردو جميركا نغزي ابيهر كل غزي ندعبخايو كبر ندحبخايو خا ابزام درزيا كتنبر تجمر محرت املاح زي فلتسب ناملاح كعبيو ناملاح كخبرو ناملاح لعل كبلو اي كئلني سلازي ابي هوت قال لعل كتبلو كتخبرو اندحرت دلو خونكا محرت املاح لعل لعل زي كونسي بعنقوت كتفلطو داويت بعنقوت محرت اغزابير يفلط نيرو كل غزي بزعما محرت اغزابير كزمر كلو ننب بينا نزي فلط سلازي نبرو ين اغزابير لعل زبلو زنبره اغزابير حيله يبلو نغزابير كبره يبلو مخنياتو اغزابيرنا هيوتو خبري مخاني يفلط سلازي نبره لعل يبلو نيرو ات محرت اغزابير زي يفلط كن نغزابير كعبيو نغزابير كخبرو اي كئلني سلامنتاينا ان اغزابير اب هيوتنا كل غزي زين خبرو ندحريلنا محرت اغزابير بعنقوت سلازي تردعناهيو سلازي خبر سمعي نا اغزابير محرت بعنقوت كتفلطون كتردؤون اغزابير يدليكا كلاي محرت املاح اصبيقو زردع وي محرت املاح زفلط سب هيوتو امناي املاح عرفتن ني املاح هيوتن تنبر نا اغزابير عرفتن هيوتن ام محروتو يزلو بزي محروتو ابزام درزيا كنبر زخل سب يلن بزو حسابات هيوتهم زطفو بزو حسابات نزا هيوتهم قد زي قبرولا نزا محرت املاح سلا زي فلطوهم نيروساليم كوم إلوا مدحينا يسوس زمن محرتكي سأل مفلاتكي كبلا خلينا نري سلا زي هيوت املاحن عرفتني املاحن ابزو محرت املاح زخون كيخا كتردون كتستما قرون كتلما مودون تجمر محرت املاح عميقوكا زي تفلت اندحرقون كا هيوت املاح يتلما مودون يخا ني املاح هيوت هالو نايزا مدرزيا هيوت هالو نايزام درزيا هيوت كل غزي غزياوي ابقربا زحسب ارحق زير ايو ني املاح هيوت كن عرفت زلوو زي طف نزل عالم زنبريو ابزي هيوت املاحيو امبار محرت املاح زنبركا سلازي محرت املاح عميق زفلت سب محرت املاح استردو سب امني املاح هيوتن امني املاح عرفتني نبر نايسب عرفتلو ني املاح عرفتلو ارعتي صرو لنفسكم كا عرفت خترخو بيكم قبل كله نري امبار ني املاح عرفتي نايسق عرفتي كونن ناي نفسي عرفتي ننفس خازا عرف اذا نفسي زي عرفتي تدلو كل غزي سب ننفس عرفتي دليو بزح نغير زصعر بزح غنزب زوص اذا عرفتي زي زتلمامده سب ني املاح محرت ابيوتو تلماميدو ولو مالتيو سلاز خبر سمعي ني املاح محرت اصبي اكافلطومو ني املاح هيوت كتردو ايخا ني املاح عرفتي اباها ام نفسخا كغلصي سالساي ات محرت املاح زفلت سب زينا وص هيوت يهلوه داويت كمثالي غيرنا نوزو زلنا ان اغزابير اب قدمي غيريو بيماني سلاز خوني اي كنا وصني كبل كله ام مزمور 16 ننببينا امبار زيننا وصي هوت ابزام درزي اخلو وكانت خوينو محرت املاح كتفلط علاكا ات محرت املاح اصبيقو زفلط سب ان اغزابير كل غزي اب قدميو يغبرو املاح اب قدميو سلاز خوني اينا وصنيو مخنياتو اتعاب املاح كل زخل املاح بوحايس كتحلف كلها نخيط حلكا زغبر حالحال تا خمصو خلو كيهو مخو كان كين ددكان زغبر املاح حق قدمي خالو كل غزي نعي خا تطمت مالتيو محرتو اصبيقو يردعكا اتي لعل امرو زخونه لعلي ناتنا حساب زخونه محرت املاح ني هيوت كان دا غزو خيد كلو اندا فلت كا يخت كيد كلها هيوت كا فصيما ايتنا وصنيا ني يمان نصغا ما يتبلنيا سلازي لومي هيوت كا تنا وصدلا امناي نوصي هيوت كونتات كسمع كلها اتب كبابيها تسمعو نغير يناو صكادو ويس دويلكا بزي من نقنا تخيد ابتات الناوز نبرت مركب دقم زامرتن يرم نفاسن معبلن متي اناو يصوا اتي مدحنا عالم زخونه يسوس اتي ابو محرت زخونه اتي محرت ندق سبات كهبز مصبزا مدري ابتا وشتي جالباو نيرو نسو كن دقيسو نبره يبلنا كنطف سقيد كاديها تحد غنا يلوم اتوم دقم زامرتي خوي خلو نري غنا اتي ابو محرت اما اخلوم نيرو نعو سلازي طموتو امنت سلاز غودلت كابوم نتي زناوز نبره معبل نتا كتحل تدل نبرت جالبا يروي نيرم نييسوس اب قدمي ماي غبرون دحر حدا قال تزاريبوم اتوم غدولات امنت كبلوم كلينا نري
ስለዚ ምሕረት ኣምላኽ ትፈልጥ ትኾንካ እምነትካ ኣብ ኣምላኽ ስለ ዝኾነ ንኣምላኽ ኣርሒቕካ ስለ ትጥምቶ ኣብ ቅድሜኻ ስለ ትገብሮ ኣይትናወፅን ኢኻ። ስለዚ ክቡር ሰማዒ ከይትናወፅ ዝገብረካ ምሕረት ኣምላኽ ጥራይ እዩ። ኣፀቢቕካ ፍለጦ ምሕረት ኣምላኽ ተለማመዶ ብሂወትካ እግዚኣብሄር መሓሪ ምዃኑ ንዓኻ። ዓብ በደል እኳ እንተበደልካ ብንስሓብ ቅድሚኡ ቀሪብካ ምሕረት ከም ዝገብረልካ እቲ ክቡር ደም የሱስ በዚ ምሕረት እዚ ካብ ኩሉ ሓጢኣትካ ከም ዘንፀሃካ ክትፈልጥ ምሕረት ኣምላኽ የድልየካ ማለት እዩ። እቲ ራብዓይ ምሕረት ኣምላኽ ኣፀቢቑ ዝርድኦ ሰብ ንሓጢኣት ፈፂሙ ክፀልኦ ይጅምር። እምበኣር ምሕረት ኣምላኽ ምፍላጥ ንሓጢኣት ክትገብር ኣይኮነን ዝደፍኣካ፣ እንታይ ደኣ ንሓጢኣት ፈፂምካ ክፀልኦ እዩ ዝገብረካ። ብዙሕ ግዜ ብዛዕባ ምሕረት ኣምላኽ ክትዛረብ ከለካ እንታይ ምሕረት ምሕረት ዝብሉ ንሓጢኣት ድዮም ዘተባብዑ ዝብል ኣባህል ኣሎ። እዚ ግን ፈፂሙ ካብ ቃል ኣምላኽ ዝረሓቐ ሓቂ እዩ። እቲ ሓቂ ግን ምሕረት ኣምላኽ ዝፈልጥ ሰብ ንሓጢኣት ይፀልኦ፣ ምክንያቱ እቲ ምሕረት ኣምላኽ ኣብ ሂወቱ ተለማሚድዎ ኣሎ። እምበኣር ምሕረት ኣምላኽ ኣፀቢቑ ዝፈልጥ ሰብ ንሓጢኣት እንዳፀልአ ንሓጢኣት እንዳፈንፈነ ኣብዛ ምድሪ እዚኣ ይነብር። እቲ ምሕረት ኣምላኽ ኣፀቢቑ ዝርድኦ ሰብ እዩ ንሓጢኣት ብፍፁም ልቡ ዝፀልኦ፣ ፈፂምካ ብልብኻ ክትፀልኦ እዩ ዝገብረካ። ስለዚ ምሕረት ኣምላኽ ተለማመዶ ብሂወትካ ፍለጦ ፀቢቕካ። ምሕረት ኣምላኽ ኣፀቢቕካ ክትርዳእ ምስ ጀመርካ ንሓጢኣት ክትፀልኦ ጥራይ ዘይኮነ ካብ ሓጢኣት ክትርሕቕ ካብ ሓጢኣት ክትሃድም ትጅምር። ዮሴፍ ወዲ ያዕቆብ ንባርነት ምስ ተሸጠ ኣሕዋቱ ምስ ሸጥዎ ናብ ጶጢፋር ዝበሃል ሰብ ተሸይጡ፣ ሰይቲ ጶጢፋር ከዓ ብሓጢኣት ፈቲናቶ። ብዙሕ ግዜ ምስኣኺ ዝሙ ኢላ ትዛረቦ፣ ብዙሕ ግዜ ትጉስጉሶ ነይራ፣ ተሓባብሎ ነይራ። ግና ከዮሴፍ ምሕረት ኣምላኽ ይፈልጥ ስለ ዝነበረ ሓደ መዓልቲ ኣድብያ ፀኒሓ ሕጂ ፅምዋይ ዘሎ በይንና ኢና ዘለና ኢላ ናብቲ ሓጢኣት ከተእትዎ ምስ ደሌት ነፀልኡ ሓዲጉላ ሃደመ ይብለና። ካብ ሓጢኣት ክሃድም ዝገበሮ ምሕረት ኣምላኽ ይተለማሚዱ ዮሴፍ። ምሕረቱ ስለ ዝተለማምደ ከመይ ገይሩ እግዚኣብሄር ንዑ ይሕልዎ ከም ዘሎ ይርዳእ ነይሩ። ናብቲ ኣዳልዩሉ ዝነበረ ንግስነት ከብፅሖ ምዃኑ፣ ናብቲ ክብርቲ ከብፅሖ ምዃኑ ኣብ ምሕረት ኣምላኽ ተፀይሩ ይነብር ከም ዝነበረ ይርዳእ ከም ዝነበረ ኢና ንፈልጥ። ስለዚ ክቡር ሰማዒ ምሕረት ኣምላኽ ኣፀቢቕካ ክትርድኦም ዝጀመርካ ንሓጢኣት እንዳፀላእኻ ክትከይድ ኢኻ፣ ፅድቂ ክትፈትያ ሂወትካ። ምክንያቱ ምሕረት ኣምላኽ ናብ ፅድቂ እዩ ዘምፃካ። ምሕረት ኣምላኽ ንኣምላኽ ከተኽብር ንቓል ኣምላኽ ክትነብር እዩ ዝገብረካ። ስለዚ ህይወትካ ከይትናወፅ ንሓጢኣት ፈፂምካ ክትፀልኦ እዚ ምሕረት እዚ እዩ ናብኡ ዘእትወካ እሞ ሎሚ ምሕረት ኣምላኽ ኣፀቢቕካ ፍለጦ። ንእግዚኣብሔር ምሕረትካ ግለፀለይ፣ ምሕረትካ ክፈልጦ ይደሊ ኣለኹ። ስኻ ርሕሩሕ መሓሪ በዓል ዓብ ሳህሊ ምዃንካ ኣፀቢቕ ክርዳእካ ይደሊ ኣለኹ ኢልካ ምስ ኣምላኽ ብፀሎት ግዜ ሕልፍ። ንቓሉ ኣፀቢቕካ ኣፅናዕዮ፣ ከመይ ገይሩ ምሕረቱ የንብረካ ከም ዘሎ ክትፈልጥ ኢኻ እሞ ነዚ ኣፀቢቕካ ምስ ተረዳእካ ብዕምቆት ክትርድኦም ዝጀመርካ ብፅድቂ ህይወትካ ክትነብር እያ። ንሓጢኣት ፈፂምካ ክትፀልኦ ኢኻ ክትፉንፉኖ ኢኻ። ምክንያቱ ምሕረት ኣምላኽ ዝፈልጥ ሰብ ጥራይ እዩ ካብ ሓጢኣት ዝርሕቕ። ስለዚ ምሕረት ኣምላኽ ንፍለጥ፣ ንምሕረት ኣምላኽ ኣፀቢቕና ንረዳእዮ። ህይወትና እንዳተባረኸትን እንዳለምዐትን እንዳለምለመትን ከዓ ክትከይድ እያ። ስለ ዝሰማዕኩምኒ እግዚኣብሄር ኣብዚሑ ይባርኽኩም። ዘይተመርማር ምሕረትካ ዘላለማዊ እዩ ኣምላኸይ። ዕቤትካ ዘይተመርማር ፍቕርኻ ዘላለማዊ እዩ ኢየሱስ። ሃሌሉያ ኢየሱስ፣ ሃሌሉያ ሃሌሉያ ጎይታ ሃሌሉያ። ንገዳሊ ከምነቱ ኣይትርዮን ኣይትርዮን ንከይንምራይ ዒንትኻዝ ጽርያትን ጽርያትን ካብየ ዒንትኻዝ ስወር ሓጢኣት የለን በደል የለን ግና ኸብለዋትካ የሱሰይ መሓኣር ተጋውን ናትካስታ ብሉዩ ናትካስ የሱስ ብሉዩ ይቐረይተኻ ብዙሕዩ ትፍቕርኻ ብሉዩ ዕቤትካ ዘይተመርማሪ ስልጣነካ ዘላለማዊ እዩ ኣምላኽ። ፍቕርኻ ዘይተመርማሪ ምሕረትካ ዘላለማዊ እዩ ኢየሱስ። ሃሌሉያ ኢየሱስ፣ ሃሌሉያ ሃሌሉያ ጎይታ ሃሌሉያ። ስዕቡ ኸዓ ሓውና ሚካኤል መንእሰይ ዝብል ትምህርቲ ዘዳሎ ክትከታተሉ ብኣኽብሮት ንዕድመኩም።
ዘይተመርማሪ ምሕረትካ ዘላለማዊ እዩ ኣምላኸይ ዕቤትካ ዘይተመርማሪ ፍቕርኻ ዘላለማዊ እዩ ኢየሱስ እግዚኣብሔር ኣምላኽና ዝተመስገነ ይኹን ሻሎም ሻሎም ከመይ ቀኒኹም ብሩኻት ሕራይ እምበኣር ሎሚ ንሪኦ ብዛዕባ ሓደ ጎበዝ ወይ ድማ ሓደ በፅዒ ወይ ሓደ መንእሰይ ኣብ ሂወቱ ክገብሮ ዘለዎን ክገብሮን ዘይብሉን በቲ እግዚኣብሔር ኣምላኽ ዝበለና ክነብርን ኣብ ምድሪ ድማ ሂወትን ሰላምን መታን ክበዝሓልና ቃል ኣምላኽ ክንርኢና ምሳሌ 12 ጥቕሲ ሓደ እንታይ ይብል ክፉእ መዓልታት ከይመፃ ባህ ኣይበለንን እትብለሉ ዓመት ከዓ ከይቀረበ ከሎ ብመዓልታት ንእስነትካ ንፈጣሪኻ ዘክሮ ይብል እንታይ ማለት እዩ ካብቲ ብንእስነትካ ክትገብሩ ዝግብኣካ ሞ ከዓ ዘይገበርካዮ ዕብት ልዕሊ 40 ገለን 50 ገለን ምስ በፅሕካ እርጋን እዩ ምስ ኣረካ ከዓ ብዛዕባ ምስትንባር ናይ ቤት ስለተሓስብ ንእግዚኣብሔር ኣምላኽ ከምቲ ዝድለ ከተገልግሉ ኣይትኽእልኒ ኢኻ ምክንያቱ እቲ ናይ ንእስነት ዕድመ ስለ ዝኸደ ወይ ድማ እቲ ንእግዚኣብሄር ተገልግለሉ ወይ ክትመላለሰሉ ዝኽእለሉ ዓመታትካ እንታይ ስለዝኾን ስለዝኸይድ እንታይ ሽዑብል ብመዓልታት ንእስነትካ እምበኣር ንፈጣሪኻ ዘክሮ ኢሉ እምበኣር ብመዓልታት ንእስነትና ጉብዝናና እቲ ብፅሕናና ፍልጠትና ሓይልና ኩሉ እቲ ኣለና እንብሎ ብግዜ ንእስነትና ንእግዚኣብሔር ኣምላኽ ክንዝክሮ ወይ ድማ ኩሉ እንትናና ክንቦ ይግባእ ምክንያቱ ኣብ ሓንቲ ሃገር መንእሰይ ድኣ እምበር ዓበይቲ ኣረግቶት እንታይ ክገብሩ ይክእልን እዮም ካሃንፁ ወይ ከፍሪ ኣይክእልን እዮም እቲ መንእሰይ ጉልበት ናይቲ ሃገር ዓንዲ ናይቲ ሃገር ስለ ዝኾነ እግዚኣብሔር ድማ ልክዕ ነቲ መንእሰይ ከምኡ እዩ ዝደልዮ ንዑ ከገልግሎ ዘመኑ ንእስነቱ ፍልጠቱ ሓይሉ ኩሉ ክምቦ ይደሊ ኣምላኽ መስገን ኣብ ቆሎሴ 3 ጥቕሲ 20 እንታይ ይብል ኣቱም ውሉድ እዚ ከዓ ጎይታ ባህ ዘብል እሞ ንወለድኹም ብኩሉ ተኣዘዝዎም ኢሉ ስለዚ ንሕና እግዚኣብሄር ዝደልየና ንወለድና ብምንታዩ ብኩሉ ነገር ክንእዘዞም እዩ ዝደሊ ተመሳሳሊ ድማ ኣብ ዘፃኣት ምዕራፍ 20 ጥቕሲ 12 ኣብቲ እግዚኣብሄር ኣምላኽ ዝበካ ምድሪ ዕድሜኻ ምእንቲ ክነውሕሲ ኣቦኾን ኣዲኸን ኣኽብር ይብል ስለዚ መጀመርታ ክንገብሮ ዘለና ነቦናን ነዴናን ክንኽብር እግዚኣብሄር ዝደልየና ብግዜ ንእስነትና ንፈጣሪና ክንዝክሮ ክንጅምር ከለና እቲ መጀመርታ ትእዛዝ ካብ ቤትካ እዩ ድጅምር ስለዚ ኣብ ቤትካ ነቦኻን ነዲኻን ክትእዘዞም መጀመርታ እግዚኣብሔር ደሊ ቅድሚ ንዑ ምግልጋል ምውፃእካ ወይ ቅድሚ ዝኾነ ይኹን ምግባርካ ነቦኻን ነዲኻን መጀመርታ እግዚኣብሄር ክትእዘዞም ይደሊ ኣብቲ ዝበካ ምድርሲ ዕድሜኻ ምእንቲ ክነውሕ ይብል እግዚኣብሄር ነዊሕ ዕድመ ዘፅግቦ ንመን ይመስለኩም ነቲ ብግዜ ንእስነቱ ንእግዚኣብሄር ኣምላኽ ተኣዚዙ ነቦኡን ነዲኡን ዘኽብር በቲ ዝበልዎ ዝሰምዕን ዝኣቱን ቸም ኣቦናን ኣዴናን እዚ ግበር ኣይትግበር ክብሉና ከለዉ ንዓና ዝጠቅም ዳኣ እምበር ንዓና ዝሓሲ ይኮነን ስለዚ ኣብቲ ናቶም ሓሳብ ክንሰማማዕ እግዚኣብሄር ይደሊ ስለዚ ነቦኻን ነዲኻ ንምኽባር ንእግዚኣብሄር ምእዛዝ ማለት እዩ በንፃሩ ክንዛረብ ድማ ነቦኻን ነዲኻ እንደይ ምኽባር ወይ ንእግዚኣብሄር ዘይምኽባር ከዓ መርገም እዩ ዘምፃልና መርገም መታን ከይነምፅእ እንታይ ክንገብር ኣለና ብኩሉ ንእግዚኣብሔር ክንእዘዝ ኣለና ሓደ መዓልቲ እንታይ ገይሮም እግዚኣብሔር ኣምላኽ ዘይኣዘዞም ክልተ ቆልዑት ደቂ ካህን ኣሮን ሌዋዊ ደቁ ናዳብን ኣብሂውንን ዝበሃሉ ሓደ መዓልቲ ንእግዚኣብሔር ኣቆጢዖሞ እንታይ ይብል ኣብ ኦሪ ዘለዋይዋን ምዕራፍ 10 ጥቕሲ ሓደ ናዳብን ኣብሂውንን ደቂ ኣሮን ፀፅንሆም ሓዙሞ ሓዊ ድማ ገበርሉ ኣብ ልዕሊኡ ከዓ ዕጣን ኣንበርሉ ንሱ ዘይኣዘዞም ጋሸ ሓዊ ድማ ናብ እግዚኣብሔር ኣቕረቡ ንሱ ዘይኣዘዞ ምንታይ ጋሽ ሓዊ ድማ ናብ እግዚኣብሔር ኣቕርቡ መንዮም ደቂ ኣሮን ናዳብን ኣብሂውንን እግዚኣብሔር ዘይኣዘዞም ሓዊ ናበይ ናብቲ መሰዊ ቅሪቦም ምክንያቱ እግዚኣብሔር ዝኣዘዞም ሓዊ ጥራዮም ከቕርቡ ዝግብኦም ነይርዎ ንሶም ግን ጋሻ ሓዊ እግዚኣብሔር ዘይደልዮ ጋሻ ሓዊ ዝኾነ ናብ እግዚኣብሔር መሰቕረቡ ሽዑ እንታይ ይብል ሓዊ ካብ እግዚኣብሔር ወፅኡ ከዓ በልዖም ይብል ትሪኦ ኣለኹም እቲ ንእግዚኣብሔር ኣምላኽ ተጠንቂቕካ ደይ ምስማዕ እቲ ንሱ ዝበለካ ዘይምግባር ካብ እግዚኣብሔር ሓዊ ወፅኡ በልዖም ይብል ኣብ ቅድሚ እግዚኣብሄር ድማ እንታይ ኮይኖም ሞይቶም ምክንያቱ እግዚኣብሄር እቲ ዝበሎም ሓዊ ስለ ዘይቕርቡ እቲ ናቶም ሓዊ ወይ ጋሻ ሓዊ እግዚኣብሄር ዘይፈልጦ ሓዊ ናብቲ መሰውኢ ስለ ዘቕርቡ ማለት ትሪእዎ ኣለኹም ሕጂ ንእግዚኣብሔር ኣምላኽ ዘይምእዛዝ ነቦኻና ዲኻን ዘይምእዛዝ ኣብ ቅድሚ ኣምላኽ መርገም እዩ ዘምፃልካ ማለት እዩ ስለዚ መርገም መታን ከይተዓፅድ እንታይ ክትገብር ኣለካ እቲ እግዚኣብሔር ኣምላኽካ ዝበለካ ክትእዘዝ ኣለካ ነቦኻ ነዲኻን ድማ ከተኽብር ኣለካ ኣምላኽ መስገን ብተመሳሳሊ ከዓ ኢሳያስ 4 ጥቕስ 3ታ ይብል ኣጉባዝ ይደኹሙን ይሕለሉን ኣባፅሕ ድማ ሰንከልከል ኢሎም ይወድቅኡ ነቶም ንእግዚኣብሔር ዝፅበይ ግን ሓይሎም ይሕደስ ከም ንስትሪ በኽናፍ ይድይቡ ይጎዩ እሞ ኣይሕለሉን ይኸዱ እሞ ኣይደኽሙን ኢሎም ትሪእዎ ኣለኹም ኣጉባዝ ብዘይ እግዚኣብሄር ክጎዩ እንተጀሚሮም ይደኽሙን ይሕለሉን ጎበዝ እንታይ ይገብር እዩ ይደክም እዩ ይሕለል እዩ ድማ ጎበዝ እየ ጉልበት ኣለኒ ክገብር ክእል እየ ትብል ድኣ ትኸውን እምበር እንተኸድካስ ምሕላል እዩ ዝመፅእ ትሪእዎ ኣለኹም ናይ እግዚኣብሔር ቃል ኣጉባዝ ይደኽሙን ይሕለሉን ኢሉ እቲ በፅሒዒ ድብል ድማ ኣባፅሕ ድማ ሰንከልከል ኢሎም ይወድቁ ይኸዱ ኸዱ ግን መወዳእታ ምስ ደኸሙ እንታይ እዮም ንኾኑ ሰንከልከል ኢሎም ይወድቁ
ነገር ግን ቶም ንእግዚአብሔር ዝፅበይ ግን ሓይሎም ይሕደስት ስለዚ መንእሰይ ኮንካ ጎበዝ ኮንካ በፅሒ ኮንካ ንእግዚአብሔር ትእዛዛቱ እናገበርካ ክትፅበ ከለካ ሓይልኻ ይሕደስ እቶም ንእግዚአብሔር ፅበይ ግን ሓይሎም ይሕደስ ስለዚ ሓይልኻ ክሕደስ ተኮይኑ ንእግዚአብሔር ክፅበዮ ኣለካ ከም ምንታይ ኸ ሓይልኻ ዝሕደስ ከም ንስሪ ብክናፊድ ይቡ ንስሪ ካብ ኩሎም በርድ እንታይ እዩ ዝዓብየ ክንፍ ዘለዎን ዝዓብየ ኣካላት ዘለዎን እዩ ኣዝዩ ኣብ በሪኽ ኮነት በርድ ክበሮ ዘይክእል ኣብ ኣዝዩ በሪኽ ህዋ እዩ እንታይ ድኸውን ፀብለል ዝብል ዝወፅእ ማለት እዩ ስለዚ እንታይ ይብል ከም ንስሪ በክናፊድ ይቡ ኢሉ ከም ናይ ንስሪ ሓይሊ እግዚኣብሔር ከም ዝበካ ይዛረብ ዘሎ ይጎይ እሞ ኣይሕለሉን ይኸድ ሞ ኣይደኽሙን ኢሉ ስለዚ ንእግዚኣብሔር ፅበየት ኾንካ መንእሰይ ጎዩ ኣይደክምን እዩ ከይዱ ድማ ኣይሕለልኒ ኣብቲ ግን ኣባፅሕ ሰንከልከል ኢሎም ይወድቁ ኣለዎ ኣግባዝ ድማ ይደኽሙን ይሕለልኒ ስለዚ ከይትደክም መታን ከይትሕለል ወይ ድማ ሰንከልከል ኢልካ ከይትወድቕ ንእግዚኣብሔር ኣምላኽ እንተተፀቢኸ ከም ንስሪ ሓይልኻ ሓዲሱ እንተኸድካ ኣይትደክምን እንተጎየኻ ድማ ኣይትወድቕን ማለት እዩ ስለዚ እግዚኣብሔር መስገን ንእግዚኣብሔር ንሓይሉን ክንፅበ ኣለና ኣነ በፂሐ ኣነ ጎበዜ ኢልካ ካብቲ ናይ እግዚኣብሔር ምኽሪ ሸለል ኢልካ በትናትካ ምኽሪ ኣነ ክገብር ይኽእል እየ ክሰርሕ ይኽእል ኢልካ እንታ ክትገብር ከምዘይብልካ ክትዋና ጨፍ ከምዘይብልካ ምክንያቱ እንተጎይኻስ ክትደክም ኢኻ ተኸድካ እውን ክትወድቕ ኢኻ ማለት እዩ ስለዚ ንእግዚኣብሔር ኣምላኽ ንሓይሉን ንብርትዕኡን ነቲ ናቱ ዝኾነ መሰረት ክንፅበዮ ከም ዘለና ናቦና ነዲናን ድማ ክንእዘዝ ከም ዘለና ይነግረና ካልእ ምሳሌ ክንወስድ ኣብ ካልኣይ ጢሜጦስ ምዕራፍ 3 ጥቕሲ 10 እንታይ ይብል ጳውሎስ ንጢሜጦስ ልክዕ ከም ወዲ እዩ ዝሪኦ ነይሩ ምክንያቱ ኣብ ትሕቲ እዩ ተማሂሩ ንኣምላኽ ቅንኣት ከም ዘለዎ ምስ ረኣየ ካብ ሓንቲ ኣይሁዳዊት ሰበይቲ ካብ ሓደ ግሪኻዊ ሰብኣይ ጳውሎስ ንሱ ክዕብዮ ምስኡ ክኸውን ወሲድዎ ኣብ ካልኣይ ጢሜጦስ ምዕራፍ 2:22 እንታይ ኢልዎ ካብ ትምሊት ጉዝብና ህደም ምስቶም ብንጹህ ልቢ ንእግዚኣብሔር ዝፅውዕዎ ከዓ ኣስኣሰር ጽድቅን እምነትን ፍቕርን ሰላምን ሰዓብ ኢልዎ ጎበዝ ሓንቲ ጓር ርኢ ክምነ ይኽእል እዩ ዝብላዕ ነገር ክምነ ይኽእል እዩ ወርቂ ሃብቲ ቡር ክምነ ይኽእል እዩ እዚ ሕጂ ትምኒት እዩ ምክንያቱ ብኡ እንድሕር ተሳሒብካ ክትወድቕ ኢኻ ማለት እዩ ዳስዋ እዩ ካብ ትምኒት ጉብዝና ህደም ዝብሎ ጎበዝ ዝምነዮ ኣዝዩ ብዙሕ እዩ ምክንያቱ መንእሰይ ስለ ዝኾነ ብዙሕ ፈተናን ሽግርኒ እዩ ዝመፁ ኣብዛ ዓለም ብኣዝዩ ዘብረቕርቕ ወርቂ ዝመስል ኣርቴፊሻል ወይ ድማ ጥዒት እትመስል ጓልንሰይቲ ግን ከዓ ካብቲ እግዚኣብሔር ኣምላኽ ፀዋዓካ መታን ከተውፃካ ከምቲ ንዮሴፍ ኣብ ቤት ኦጢፋር ከሎ ብንእስነቱ ዝፈተነቶ ንሱ ግን ኖ እግዚኣብሔር ኣምላኽ ኣነ ይፈርሕ ኢሉ ክዳኑ ሓዲግላ ዝሃደመ ከምኡ ውን ክትፍተን ትኽእል ኢኻ ምክንያቱ ካብ ትምኒት ግብዝና ህደም ኢልዎ ምስቶም ብንጹህ ልቢ ንእግዚኣብሔር ዝፅውዕዎ ከዓ ማለት ንእግዚኣብሔር ኣምላኽ ብፍጹም ልቢ ዘፍቅርዎ ኣስኣስር ጽድቂ እምነት ፍቕሪ ሰላም ሰዓብ ኢሎ ስለዚ ኣስኣስር ናይ ጽድቂ ኣስኣስር ናይ እምነት ፍቕርን ሰላምን ክንስዕብ ይግብኣና እንተዘይኮይኑ ብትምኒት ግብዝና ተጠሊፍና ክንተርፍ ስለ ንኽእል ማለት እዩ ብተመሳሳሊ እውን ኣብ ካልኣይ ጢሜጦስ 3 ጠቕሲ 10 ከምዕዶ ከሎ ንስኻ ግን ኢልዎ ንትምህርተይ ንንብረተይ ንፍቓደይ ንእምነተይ ንዓቕለይ ንፍቕረይ ንትዕግስተይ ኣፀቢእካ ስዒብካ ኢልዎ ስለዚ ጢሜጦስ ተኸታሊ ናይ ሃዋራ ጳውሎስ ስለ ዝነበረ ካብ ጳውሎስ ዘይፍለ ስለ ዝነበረ ጳውሎስ ድማ ኣገልጋሊ ኣምላኽ ወይ ድማ ኣገልጋሊ ክርስቶስ ስለ ዝነበረ ከምቲ ንክርስቶስ ዝመስለ ዘለኹ ስኻትኩም ድማ ንዓይ ምሰሉ እናበለይ ምህር ስለ ዝነበረ ልክዕ ንጳውሎስ ርኢኻስ ዳርጋ ንክርስቶስ ዝረአኻ እዩ ምክንያቱ ንክርስቶስ እናመሰሎ ይኸይድ ነይሩ ስለዚ ጢሜጦስ ደድሕሪ ጳውሎስ ዘመኑ ሙሉእ ኸይድ ስለ ዝነበረ ንስኻ ግን ንትምህርተይ ኢልዎ እቲ ጳውሎስ ዝምህሮ ዝነበሮ ትምህርቲ ኩሉ ኣብ መንሓሊፉ ኣብ ጢሜጦስ ንንብረተይ ኢልዎ ዝነበሮ ኩሉ ንብረት ንፍቓደይ ኢልዎ ዝነበሮ ኩሉ ፍቓድ ንኣምላኽ ንእምነተይ ኢልዎ እቲ ጳውሎስ ዝኣምኖ ዝነበረ እምነት ንዓቕለ ኢልዎ ጳውሎስ ብዙሕ ሽግርን መከራን ክመፁ ከሎ ብጣዕሚ ዓቃል ስለ ዝነበረ ልክዕ ጢሜጦስ ድማ ምስኡ ክስቀ ከሎ ብዓቕሊ ይሓልፍ ነይሩ ንፍቕረ ኢልዎ እቲ ጳውሎስ ነፍሲ ወከፍ ዘፍቅሮም ዝነበረ ከምኡ ከዓ ፍቕሪ ወሲዱ ንትዕግስተ ኢልዎ ዕጉስ ከዓ ነይሩ ዝኾነ ይኹን መከራ ክመፁ ከሎ ብጣዕሚ ዕጉስ ነይሩ ኣፀቢቕካ ሰዓብካ ኢልዎ ስለዚ ጢሜጦስ እንተይልካስ ጳውሎስ ኢኻ ትብል ማለት እዩ ቅዳሕ ናይ ጳውሎስ እዩ በቃ ንኩሉ ስዒብዎ ነቲ ጳውሎስ ዝጓዓዞ ዝነበረ ሂወት ናይ ትምህርቱ ኾነ ናይ ንብረቱ ኾነ ናይ ፍቓዱ ኾነ እምነቱ ኾነ ንዓቕሉ ኾነ ንፍቕሩ ንትዕግስቱ ሲ ንኩሉ ስዒብዎ ስለዚ ጢሜጦስ ተልካስ ጳውሎስ ኢኻ ትብል ማለት እዩ ምክንያቱ ኩሉ ነገሩ ወሪስ ወይ ንኩሉስ ኣፀቢቕካ ስዒብካ ኢልዎ ስለዚ ኣምላኽ መስገን ብኩሉ ብግዜ ንእስነትና ንእግዚኣብሔር ኣምላኽ በዚ ክንዝክሮ ይግባእ ንእግዚኣብሔር ኣምላኽ ከም ፍቓዱ ከም ትእዛዛቱን ከም ሕጋጋቱን ክንመላለስ ከለና ነቦናን ነዴናን ድማ ክንእዘዝ ከለና እግዚኣብሔር ድማ ኣብ ሂወትና በረኸትን ሂወትን ሰላም የምፅእ ኣስኣሰር ጽድቅን እምነትን ፍቕርን ሰላምን ድማ ንስዕብ እሞ ካብ መጀመርታና ድማ መወዳእታና ኣዝዩ ይጽብቕ እግዚኣብሔር ኣምላኽ ዝተመስገነ ይኹን ናይ ሎሚ ቃል ኣምላኽ እዚ ይመስል ንእግዚኣብሔር ኣምላኽካ ብምሉእ ልብኻ ብኩሉ ልብኻ ብምሉእ ኣእምሮኻ ብኩሉ ሓይልኻ ኣፍቅሮ ዝብል
بزي خناف قروي قبا أنا نبصعينا ون كم نفسنا نحنا من إسيات أباطس حوي عقباز نبهار سلزغونا عم درهيوتنا مثلا كلملم كتبقلنا أس أسر تصدقن أمنتن فقرن سلامن كنسعبي قبا أنا بسم آب بسم أول بسم أنفس كدوس بشم قويتان أيس كرسوس نهو يأمرو عمسو عالكم يبارخ إجابي ربو نسخة أمون أملاخ سلزخونك نقال كاخت مهرانا أوشتنا وسلاسة سوام إتخفر سلزفة خاتمسجن بشي ميسوس أمين قويتا يباروخكم بروخات تباروخو مغداني كمنتو أيتريون أيتريون لكين المرايح انتغاز طرياتين طرياتين كابيع انتغاز السوار حاجات يلان بدل يلان كنا غبلا واتكا يسوسي محاقر ኣገዳሲ ሓበሬታ እዋና ክንሪኦ ከለና ካብ ኩሉ ግዜ ንላዕሊ ብጸሎት ገጽ ኣምላኽ ክንደልየሉ ዝግብኣና እዩ። እቲ ድለይኑ እሞ ክርከበልኩም እየ ዝበለና ኣምላኽ ይጸባበየና እዩ ዘሎ። መድሓኒና ኣብታ ናይ ዜሮ ሰዓት ክስቀል ንጎልጎታ ክኸይድ ተደቢሩ ኣብ ዝጽልየሉ ዝነበረ ህሞት እቶም ደቀ መዛሙርቲ ብጓሂ ረዚዞም ደቂሶም ምስ ረኸቦምሲ ሓንቲ ሰዓት ዶ ክትነቑሑ ኣይከኣልኩምን ኣብ ፈተና ከይተኣትውስ ንቑሑን ጸልዩን እዩ ዝበሎም። ልካ ዘይምጽላይን ኣብቲ ነቓዕደው ዘይምባልን ኣብ ፈተና እዩ ዘእትወካ ሰብነነዌ ብሓቀኛን ስቡርን ቅጥቅጥን ልቢ ምስ ጸለዩስ ናይ ሞት ፍርዲ ኣዋጅ ናብ ብህይወት ንበሩ ዝብል ብስራት እዩ ዝተቐየረሎም። ኩነታትናን ኩነታት ቀርኒ ኣፍሪቃን ካብ ነፍሲ ወከፍና ስውር ኣይኮነን። መፍትሒ ኩሉ ከዓ እግዚኣብሄር በይኒ እዩ። ደጊም ካብ ድቃስናን ምንብዕዛዝናን ንበራበር እሞ ብዘይኣፈላላይ ዓሌትን ቋንቋን ጾታን ዕድመን ብሓደ ልቢ ናብቲ ኩሉ ከኣለ ኣምላኽ ንመሃለል። ሽዑ እታ ንምድሓን ሓጻር ዘይኮነት ኢዱ ደበኺኢላ ህይወትናን ኩነታትናን ክትቅይሮ እያ። ደጊም ግዜ ከይወሰድና ዋዕል ሕደር ከይበልና ከም በዓል ዳንኤልን ነህምያን ተከኣልና ጾም ወሲኽና ካብኡ ተረፈ መዓልታዊ ኩሉ ኣወንዝፋ ቤልና ኣብ ቅድሚኡ ኣወውሻ ጠና ብምእታው ብትሕትናን ብንዛዝየን ንሓንቲ ሰዓት ንንቃሕን ንጸልን። ጸሎት ሓይሊ ስለ ዘለዎ ብምሉእ ልብና ናብኡ ተመሊስና ብሕብረት ገጹ ምስ ንደሊ ብርግጽ እቲ ኣንጠልጢሉ ዘሎ መዓት ተቐንጢጡ መልሲ ጸሎትና ኣብ ሓጺር ግዜ ክንሓቁፍ ኢና እሞ ሃየ ንምንብርካኽ ንዳሎ። ወንዓማቲ ስነበርኩ በዳኣሊ ተጋዊ ድንግና ትቀይክትክምትን ኣንጋሪካ ፀዊርካኒ ኣነ መኒ ቤተይ ክታቱ ብሂካኒ መሪትካኒ ታሪኸይ ክትለወት የሱሰይ ዘኪርካኒ ሓሲብካኒ ናትካስ ተኸፍሉ እዩ ናትካስ የሱስ ፍሉ እዩ ይቐሬትካኻ ብዙሕ እዩ ክቡራት ሰማዕትና ኣገልግሎት ድምፂ ሰላምና ኢኹም ክትከታተሉ ጸኒሕኩም። ብኢንተርነት ንእትከታተሉና ኣብ መርበብ ሓበሬታ www.salamna.org ትረኽቡና። ከምኡ ውን ብፌስቡክን ብዩቲዩብን ኣብ ቮይስ ኦፍ ሰላምና ትረኽቡና። ሕቶ ርእይቶ ወይ ከዓ ከተበርክትዎ እትደልዩ ሓበሬታ ምስዝህልወኩም ቮይስ ኦፍ ሰላምና @yahoo.com ኢልኩም ስደዱልና። ጽባሕ እቲ ጥዑም ዜና ዝብል ፕሮግራምና ክትከታተሉ ብኽብሪ ንዕድመኩም። ንገዳኒ ከምነጹ ኣይትርዮን ኣይትርዮን ከይን ምራይሕ እንትኻዝ ጽርያቲን ጽርያቲን ካብየ እንትኻዝ ስወር ሓጃት የለን በደል የለን ግና ኸብለዋትካ የሱሰይ መሓኣር ተጋወ ናትካስ ዘላለማዊ እዩ ኣምላኽ ፍርኻ
زيت مرماري محرتك زلالة ماوي أيو يسوس هللويا يسوس هللويا هللويا قويتا هللويا برغا زيت مرماري محرتك زلالة ماوي أيو أملاغي عميتك زيت مرمار حيلغا زلال ماو يو يسوس هاليلويا يسوس هاليلويا هاليلويا قويتا هاليلويا ونعماتي سنفركو بدعالي تقاوي دنقنا تقيك كمدن Angarika, Sawekani Anamani bichai kachachu Bihikani, Maritani Thari ghai katlawa jesusai Zakirkani, Hasimkani Natkasni taafiru yu Natkas jesus filu yu Yagaritna ha duzuh yu Tifadir khafiru yu Nibidali kamnatu Aiterion, Aiterion Dekayna mirayih intigaz Zuriyatin, Zuriyatin Kabiyah intigaz sewer Hadiyat yelan, Badal yelan Gina ghabila watka yisusay Maha'ar, Tagawin Natkas nita filuyu Natkas yisus filuyu Yagrita gha fujuhyu Tifakir gha filuyu عميتك زيت مرماري سلطانك زلال ماوي أيو أملاغي فرغة زيت مرماري محرتك زلال ماوي أيو يسوس هاليلويا يسوس هاليلويا هاليلويا قويتا